ተማሪዎች እንዴት ናችሁ? ይህ ጥያቄ ደግሞ ምን ይለናል? Find the absolute value of x when x equals 5, when x equals negative 10, when x equals negative 12. ወይም በአማርኛ የx-ን absolute value ፈልጉ። x 5 ሲሆን ወይም x ከ5 ጋር እኩል ሲሆን x negative 10 ሲሆን እና x negative 12 ሲሆን እንግዲህ ቅድም እንደተነጋገርነው ባለፈው ቪዲዮ እንደተነጋገርነው እቺ መሰላል የመሰለችው ምልክት በሂሳብ ምንድነው መታመለከተው absolute value ነው መታመለከተው እንደተነጋገርነው ደግሞ absolute value ማለት ከ0 ምን ያህል ይርቃል ያ ቁጥር እንደማለት ነው ተማሪዎች እዚች ጋር እንግዲህ ጽፌባታለሁ እቺን ምልክት ስታዩ absolute value እንደማለት ነው absolute value ደግሞ ከ0 ምን ያህል ይርቃል የሚለውን ሐሳብ የሚጠይቀን ነው እንግዲህ x 5 ስትሆን በዚህ ላይ በx ፋንታ 5 ነን እንከትና 5ን ደግሞ absolute value እነዚህ መሰላሎች ውስጥ እናስገባታለን ይሄ ሐሳብ ምንድነው የሚጠይቀን 5 ከ0 ምን ያህል ትርቃለች ነው የሚለን ስለዚህ ወደ ግራ ወደ ቀኝ የሚለውን ሳይሆን ምን ያህል ትርቃለች ነው የሚለን ስለዚህ ኢንቲጀር ስለሆነች አንዳንድ እርምጃ እየሄድን 1 2 3 4 5 አይደለ ስለዚህ ፖዚቲቭ 5 ከ0 5 ነው ርቀቷ አይደለ 5 እርምጃ ነው ርቀቷ ስለዚህ የ 5 absolute value 5 ነው በጣም ጥሩ አሁን ደግሞ የ ኔጌቲቭ 10ን absolute value እናገኝ ወይም x ኔጌቲቭ 10 ስትሆን ምን ይፈጠራል ስለዚህ በx ፋንታ ኔጌቲቭ 10ን እንከታለን ይሄን ማለት ምን ማለት ነው ኔጌቲቭ 10 ከ0 ምን ያህል ይርቃል እንደማለት ነው ምን ያህል ነው የሚርቀው 1 2 3 4 5 6 7 8 9 10 10 እርምጃዎችን ነው የሚርቀው ከምን ከ0 ስለዚህ የኔጌቲቭ 10ም absolute value 10 ነው ስለዚህ ቀደም እንዳልነው ባለፈው ቪዲዮ እንዳልነው አንድ የሆነ ቁጥር absolute value ሲገባ ፖዚቲቭ ሆኖ ነው የሚወጣው ኔጌቲቭም ቢሆን ፖዚቲቭ ሆኖ ነው የሚወጣው አሁን ደግሞ ወደ መጨረሻው ጥያቄያችን እንሂድ x በዚህ ሰዓት ስንት ነው ዋጋዋ x ደግሞ ኔጌቲቭ 12 ስትሆን በዚህም ጊዜ ኔጌቲቭ 12 ምን ያህል እርምጃ ነው ከ0 ምትርቀው 1 2 3 4 5 6 7 8 9 10 11 12 ስለዚህ 12 ነው መልሱ ማለት ነው የኔጌቲቭ 12 አብሶሉት ቫልዩ 12 ነው ተማሪዎች ለምሳሌ የኔጌቲቭ 1 ሚሊየን አብሶሉት ቫልዩ ምንድን ነው ብላችሁ እንዴት ነው የምትመልሱት እንግዲህ በዚህ ላይ እንግዲህ የቁጥር መስመር ሰርታችሁ 1 ሚሊየን ድረስ ጽፋችሁ ምን ያህል ከ0 እንደሚርቅ መቁጠር አይጠበቅባችሁም በፊት እንደተነጋገርነው ማንኛውም ቁጥር ከአብሶሉት ቫልዩ ሲወጣ ወይም ደግሞ አብሶሉት የዛ ቁጥር አብሶሉት ቫልዩ ያው ፖዚቲቭ ነው ስለዚህ የኔጌቲቭ 1 ሚሊየን አብሶሉት ቫልዩ ስንት ነው 1 ሚሊየን ነው በተመሳሳይ ሁኔታ ደግሞ የፖዚቲቭ 2 ሚሊየን 500 ሺህ ወይም 2 ሚሊየን 500000 አብሶሉት ቫልዩ ምንድነው ፖዚቲቭ ራሱ ነው ስለዚህ 2 ሚሊየን 500 ሺህ ወይም ደግሞ 2,500,000 ነው መልሱ ማለት ነው ስለዚህ ከዚህ የምትገነዘቡት ምንድነው ከአብሶሉት ቫልዩ ሲወጣ ማንኛውም ቁጥር ፖዚቲቭ ሆኖ ነው የሚወጣው